እነዚህ ሰዎች ዛሬ ጧት ካዛንቺስ በሚገኘው የተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ቢሮ በር ላይ በእንባና በጩኸት በትግራይ ክልል በሚገኙ አራቱም ዩኒቨርሲቲዎች የሚገኙ ልጆቻችን ይመለሱልን በማለት ጥያቄ ያቀረቡ ናቸው። ቁጥራቸውም እስከ 3000 የሚደርሱ መሆናቸውን ከወላጆቹ ተወካዮች የተገኘው መረጃ ይጠቁማል። ያለፈው እሁድ ጀምሮ ልጆቹን ወደ ቤት እንበልሳለን የሚል ስኬጁል ወጥቶ ነበር። በዛ መሰረት ያ ነገር አልተሳካም። ልጆቻችን የሄዱት ለመማር ስክሪፕቶና ደብተር ይዞ ስለሆነ ትምህርት ቤቱ በሙሉ በክልሉ ያሉት ዩኒቨርሲቲዎች ስለተዘጉ ልጆቻችን ካለባቸው የምግብ የጤና የምንችግር አንጻር ከፍተኛ ስጋት ላይ ስላሉ ከቤተሰቦቻቸው ጋር እንዲቀላቀሉ ዩኤን ይሄንን እንደ ማንዴትም እንደ ኃላፊነትም እንዲወጣልን ጥያቄያችንን ፎርዋርድ ለማድረግ ነው የመጣ ነው ለማቅረብ ማለት ነው። ተማሪዎቹን ወደ ቤተሰቦቻቸው ለመመለስ ሳይንስና ከፍተኛ ትምህርት ሚኒስቴር ዩኒቨርሲቲዎቹና የተባበሩት መንግስታት ስምምነት ደርሰው እንደነበር እንደተነገራቸው በእንባና በለቅሶ የተናገሩት ወላጆች በመሃል የተባለው እንዳልሆነና ጭንቀት ላይ መሆናቸውንም ተናግረዋል። ትግራይ ክልል ዩኒቨርሲቲዎች ያቀረቡት ነገር ለኛ የተነገረን የነዳጅ ፍጆታ ስለሌለን ባጀት ስለሌለን ነዳጅ ከዚህ እንፈልጋለን አሉ ተባለ። ይሄንን መልእክት ይዘን ተመልሰን ከፍተኛ ሳይንስ ትምህርት ቢሮ ሄድን። ሁሉን ነገርኛ አስቀድመን አዘጋጅተናል። በዩኤን አማካኝነት እዛ ካሉ ዩኒቨርሲቲ ፕሬዝዳንቶች ጋር እየተነጋገርን ነው አሉን። በጣም ተደስተን በቃ ይውጤት የመጨረሻ ነው ብለን ከሁድ ጀምሮ እስከ ማክሰኞ ድረስ ጠቅላላ ተማሪዎች ወጥተው ያልቃሉ እየተነጋገርን እየሰራን ነው ተባለ። ዩኤን የጠየቀው ነገር በመንግስት በኩል ተሟልቶለት ከሆነ ለምንድን ነው ልጆቹ በተያዘው ፕሮግራም በዛው ቀን መንቀሳቀስ ያልጀመሩት? ትግራይ ክልል ያሉ ዩኒቨርሲቲዎች ከሐምሌ 20 በኋላ ለልጆቹ በምግብ ነክ ነገር በሚደርስባቸው ችግር ኃላፊነት አልወስድም ብሎ መግለጫ አውጥቷል። የትግራይ ህዝብ ደግ ነው፣ በጣም ይዞልናል እና መሰግናለን። በዚህ አጋጣሚ እነዚህ ልጆች ከዚህ ከማክሰኞ በኋላ ማን ነው ኃላፊነቱን የሚወስድላቸው? ወላጅ ያለው በዚህ ሁኔታ ነው። እነሱ ያሉት ምንም አይነት ኢንፎርሜሽን በማያገኙበት ሁኔታ ውስጥ ናቸው። ስልክ ተቋርጧል፣ ባንክ የለም። አሁንም ከሁለት ከሶስት ቀን ካለፈ ይሄ ነገር የልጆቻችን ህይወት በቃ አደጋ ውስጥ ነው። የወላጆች ተወካዮች የአፍሪካ ኢኮኖሚ ኮሚሽን ኃላፊዎችን ለማግኘት ቢሞክሩም ወደ ውስጥ መግባት አልቻሉም። የተቋሙ ኃላፊ ዶክተር ካትሪን ሰኞ እንደሚያናግሯቸው እንደተገለጸላቸውም ተናግረዋል። ወላጆች ግን በዚህ ደስተኞች አይደሉም። ሳይንስና ቴክኖሎጂ ያለን ምንድን ነው? ዩኤን የጠየቀኝን መሰረታዊ ነገሮች አሟልቻለሁ አለ። ምን እየሰራብን እንደሆነ አላወቅም። ምክንያቱም ከፍተኛና ሳይንስ ቴክኖሎጂ የሚያስፈልጉትን ነገር በሙሉ አሟልቻለሁ ብሎ ነግሮናል ትላንትና። እነሱ ደግሞ ለምን ነዳጅ አሉ፣ ነዳጅ ተሟላላቸው፣ መኪና አሉ፣ መኪና ተሟላላቸው። ይህ ሁሉ በተሰጠበት እነሱ ለምን ልጆቻችን እንዲሰጡ እንዳልፈቀዱ አላውቅም። ትናንት ከዩኒቨርሲቲ የመጣ ልጅ እያናገርኩኝ ነበረ እና እስከ ዛሬ ግማሽ እንጀራ ነበረ ምን በለው አለ። አሁን ደግሞ ዳቦ አንድ ዳቦ ነው። ያ ዳቦ ደግሞ ሰኞ ይቋረጣል። ውሃ ጥሙ እንዴት ያደርጋቸዋል? ወደ ውጭ እንዳይወጡ መውጣት አይችሉም። ወደዚህ መምጣት እንዳይችሉ መምጣት አይችሉም እና ከባድ ችግር ውስጥ ነው ያሉት። ውሃ ጥም እንዳይገላቸው በቃ እንዲስል በጣም እየተናነቀኝ ነው። የመቀሌ ዩኒቨርሲቲ እንደ ጻፈው የተገለጸ ደብዳቤ ዩኒቨርሲቲው ገንዘብ እንዲያገኝ የሂሳብ ደብተሩ ካልተከፈተለት ወይም ሳይንስና ከፍተኛ ትምህርት ሚኒስቴር መቀሌ ድረስ አውቶቡስ ልኮ ተማሪዎችን ካልወሰደ ከሐምሌ 20 ቀን 2013 ዓ.ም ምረት ጀምሮ ተማሪዎቹ ሊገጥማቸው ለሚችል ከምግብ እጦት ጋር የተያዘ ችግር ኃላፊነት እንደማይወስድ ይገልጻል። ለወላጆች ጥያቄ መልስ ለማግኘት የሳይንስና ከፍተኛ ትምህርት ሚኒስቴርን እንደዚሁም የተባበሩት መንግስታት ተወካዮችን የኢትዮጵያ ቀይ መስቀል ማህበር ደግሞ ምን ያገዘ እንደሆነ ለማወቅ ተደጋጋሚ ያልተቋረጠ ሙከራ አድርጌ ነበር፣ አልተሳካም። በሰሜን ኢትዮጵያ ትግራይ ክልል ጥቅምት 24 ቀን 2013 ዓ.ም በይፋ የተከሰከሰው ግልጽ ጦርነት አሁን 8 ወራትን ጨርሶ 9ኛውን ይዟል። ከፍተኛ ሰብአዊና የንብረት ውድመቶችን እንዳስከተለ የሚነገርለት ይህ ጦርነት ሰኔ 21 ቀን 2013 ዓ.ም የፌደራሉ መንግስት ወሰድኩ ባለው የተናጠል የተኩስ አቁም ስምምነት እወጃ የተቀዛቀዘ ቢመስልም አሁንም በአዲስ መልክ ወደ አጎራባች ክልሎች የመስፋፋት አዝማሚያ ማሳየቱ የተነገረ ነው። አውዳሚ የተባለውን ይህን ጦርነት ማቆም ለምን አልተቻለም? እልባትስ የታጣለት ለምን ይሆን? በማለት የኢትዮጵያን ፖለቲካ በቅርበት የሚከታተሉትን በአዲስ አበባ ዩኒቨርሲቲ የህግ ተመራማሪ አቶ ቸርነት ወርደፋን ጠየቅናቸው። ሁላችንም እንደምናውቀው ፌደራል መንግስት
ንብረት ዋና ዋና ቦታዎችን እንደተቆጣጠረና ንብረቱንም እንዳስመለሰ የተያዙ ሰዎች እንዳስለቀቀ የተወሰኑ አመራሮችም በቁጥጥር ስር እንዳዋለ ሌሎችም እንደሞቱ ተረድተናል። ነገር ግን ከዛ በኋላ ነገሩ እንዳይፈታ በግልጽ የውጪ ኃይሎች እጅ ነው ያወሳሰበው ነው። በተለይ ከአባይ ግድብ ጋር በተያያዘ በቀጥታም ቀጥታ ባልሆነ መንገድም በተለይ የግብጽ ኤክስፐርቶች እንደሚነግሩን ራሳቸው ምዕራባውያንም ደግሞ በፌደራል መንግስት ላይ ችግሩን ማወሳሰብ ነው የመረጡት። ሁሉንም የቻሉትን ጫናዎች በማድረግ ብዙ ጥረት አድርገዋል። በዛ ምክንያት ህዋት እንደገና ያንሰራራ እድል የሰጠው መሆኑን መገንዘብ እንችላለን ማለት ነው። እንደ ህግ ባለሙያው አስተያየት መንግስት ሰራዊቱን ከሳምንታት በፊት ከትግራይ ክልል ያወጣው በዚሁ በዓለም አቀፉ ማህበረሰብ ዲፕሎማሲያዊ ጫና መሆኑን ያስረዳሉ። ግጭቱም በሳቸው አተያይ የውክልና ጦርነት ነው። ጦርነት አሁን መልኩን ቀይሯል። ዲፕሎማቲክ ድጋፍ አላቸው፣ የፖለቲካ ድጋፍ አላቸው፣ ኢኮኖሚ ድጋፍም አላቸው። ኢትዮጵያ በላዊነቷን ተጠቅማ አሸባሪ ብላ ህዋት ሰይማለች። ህዋት የኢትዮጵያን ሰራዊት ያጠቃ መሆኑን ራሱ ተናግሯል። የትኛውም ሀገር የሚታገሰው ነገር አይደለም። ባጭሩ ማለት የምፈልገው እየተዋጋን ያለ ነው ለውጭ ኃይሎች ከሚሰራ ኃይል ጋር ስለሆነ ነው ጊዜ የወሰደብን። መንግስት የትግራይ ህዝብ የማሰቢያ ጊዜን እንዲገዛ የእርሻ ጊዜውንም በመጠቀም ወደ ምርት እንዲገባ ያለምኩት ነው ያለውን የተናጥል የተኩስ አቁሙን ህወሓት በተቃራኒው መንግስት ሽንፈት ገጥሞታል ሲል ያነሳል። የዩናይትድ ስቴትስ የተመድ ተወካይ በወቅቱ ውሳኔውን ከበባ የሚመስል በሚል ማጣጣላቸውንም አይዘነጋም። የህግ ባለሙያው አቶ ቸርነት ግን በዚህም ላይ የዓለም አቀፉን ማህበረሰብ ውሳኔ ሚዛናዊነት የጎደለው በማለት አስተያየታቸውን አክለዋል። ሰው እንዳይሰራ፣ እንዳይነግድ፣ እንዳያርስ ሰላም እንዳያገኝ የሆነው አንተ ህዋትን በማሳደድ ምክንያት በግጭቱ ምክንያት ነው የመጣው ሲባል ሰራዊቱን አስወጣ። የኢትዮጵያ መንግስት ልውጣ ሲሉት የነበረው ሰራዊት ሲወጣ ከበባ ነው ብለው ትርጉም መስጠታቸው ግልጽ የሆነ ጣልቃ ገብነትና የእነሱ ፍላጎት ያላከበረ እርምጃ ሆኖ ስላገኙት ነው። ወጣቶችን ህጻናትን የመለመለ ትግራይን ያለ ሰው ለማስቀረት የሚያደርገውን ጥረት ስርዓት አርግ ማለት ነበረባቸው። የዓለም አቀፉ ህግ የሚያስገድዳቸዋል። የጦር ወንጀል ነው፣ አልፈለጉም። አሁን እንደሚታወቀው ከየክልሎቹም ከፌደራል መንግስትም ኃይል ተሰልፈው ወደዛ ፊቱን እንዲያዞርና ወደ ውጊያ እንዲገባ፣ በእርግጥ አሁንም ውጊያ እየተካሄደ መሆኑ ይታወቃል እና ዝግጅት እያደረገ ነው ያለው የፌደራል መንግስትም። ምናልባት ብፈለግለት ከዚህ የተሻለ መፍትሄ አይገኝለትም ወይ? ለዚህ ጦርነት ውጤቱስ ምን ይሆናል? ወደ ተባለ ጦርነት እንደገና ደግሞ የሚገባ ከሆነ ግጭት እንደሚመስለኝ ከሆነ ምዕራባውያን እጃቸውን ካወጡ ጦርነት መሆኑ ይቀራል። ኢትዮጵያውያን እኛ እየተባላን ያለ ነው ለውጭ ኃይሎች ጥቅም ሲባል፣ አንድም የትግራይን ህዝብ ጥቅም የሚያራምድ አይደለም፣ ኢትዮጵያውያንን የሚጠቅም አይደለም ይሄ ግጭት። አሁን የውጭ ኃይሎች እጃቸውን ያስወጣሉ ወይ ብለን ስንጠይቅ ደግሞ ይሄ ቢያንስ በአጭር ጊዜ የሚጠበቅ ነገር አለ፣ ምርጫ የለንም። አሁን ኢትዮጵያውያን ባሳየነው አንድነት እስከተንቀሳቀስን ድረስ ውጭ ኃይሎች ወታደር አንጥተው ሀገራችን ላይ እኛን ሊወሩን አይችሉም። ያውቃሉ ምን እንደሚጠብቃቸው። ታስታውሳለህ፣ ህወሓት እኮ የፌዴራል መንግስትን በየቀኑ እየሰደበ ያልተገባ ነገር ሲያደርግ ሰሜን እዝን እስኪያጠቃ ድረስ አንድም እርምጃ አልተወሰደበትም። ለምንድን ነው? ለሰላም የተከፈለ ዋጋ ነበር። ሰላም ሁል ጊዜ ደግሞ በሰላማዊ መንገድ አይመጣም። እንደ አዲስ ስጋትን ባጫረው በትግራዩ ጦርነት ሰሞኑን ከአፋርና አማራ ክልል አዋሳኝ አካባቢዎች በሺዎች የሚቆጠሩ ዜጎች መፈናቀላቸውን መዘገባችን ይታወሳል። ትግራይ ውስጥ የተጀመረው ጦርነት በዚህ ሳምንት ካለፈው ሳምንት ማብቂያ ጀምሮ ወደ አፋር ክልል እየተስፋፋ እንደሆነ ሰምተናል። ብዙ ሰላማዊ ሰው መጎዳቱንም ሰምተናል። ምንድን ነው ያለው? ከኢትዮጵያ መንግስት በኩል እስካሁን በይፋ የተሰጠ መግለጫ የለም። እርግጥ ነው የአፋር ክልል ፕሬዚደንት አቶ አወል አርባ ዛሬ መግለጫ መስጠታቸውን ሰምተናል። በአፋርኛ የአፋር ህዝብ የህዝባዊ ወያኔ ሓርነት ትግራይ ታጣቂዎችን እንዲዋጋ ጥሪ አቅርበዋል ነው የተባለው። እስኪ ምንድን ነው አሁን ያለው? ውጊያው የት ነው የሚደረገው? በጣም አመሰግናለሁ። እንግዲህ ውጊያው ከተጀመረ ወደ አንድ ሳምንት ሊጠጋው ነው። ውጊያው በአፋር ክልል በዞን አራት ተብሎ በሚጠራው አካባቢ ነው ውጊያው ያለው። የመጀመሪያ ቀን በያሎና አካባቢው የቲፒኤልኤፍ ወታደሮች ወደዛ አካባቢ መጥተው ያንን አካባቢ አልፈው ከኦሮሚያ ክልል ወደ አፋር ሊያግዝ የመጣውን ኃይል ለመምታት ያደረጉትን ጥረት የአፋር ጸጥታ ኃይሎችና የአፋር አርብቶ አደሮች ተቋቋሙት። ከዛን ቀን ጀምሮ እንግዲህ አሁን አራተኛ ወረዳ በትናንትናው ቀን የተቆጣጠሩት መሆኑን ነው ያለኝ መረጃ። ምን ይባላል? አለሌ ሱብላው ከተማዋ ነው። ወረዳው እዋ ወረዳ ይባላል። የኢትዮጵያ መከላከያ ሰራዊት በአካባቢው የለም ወይስ ምንድን ነው የሚያደርገው ካለ?
የመጀመሪያ እንግዲህ 3 4 ቀናቶች ጦርነቱ ከአፋር አርብቶ አደርና ከአፋር ልዩ ኃይል ጋር ብቻ ነው የነበረው። ነገር ግን ያለፉት 2 ቀናቶች ውስጥ የዛን የአፋርን ልዩ ኃይል የሚያግዝ የተወሰነ የመከላከያ ሰራዊት መጥቶ ጦርነቱ በዛ ቦታ ላይ ከፍተኛ የሆነ ጉዳት የደረሰ መሆኑን ነው። እንግዲህ የመጀመሪያው ከያሎ ጀምሮ የሚከተለው ከሏን ነው፣ 3ኛው አውራ ነው፣ 4ኛው ኡዋ ነው። እነዚህ አካባቢ ያለው አርብቶ አደሩ ህብረተሰብ ተፈናቅሎ ወደ ጭፍራ አካባቢ ነው ሄደው። ጦርነቱ በከባድ መሳሪያ የታገዘ ነው። የአፋር ልዩ ኃይል የነፍስ ወከፍ መሳሪያዎች ናቸው ያሉት። እነሱ ደግሞ መካናይዝድ የሆነ ጦር ነው ይዘው የገቡት። ያንን ድጋፍ ለማድረግ የመከላከያ ሰራዊቱ አውራ ላይ በተደረገው ጦርነት ተሳትፎ እስከ ትናንትናው ድረስ የመከላከያ ሰራዊቱ በከባድ መሳሪያ በማገዝ የአፋር ልዩ ኃይልና አርብቶ አደሩ ጭምር ነው ጦርነቱን ያከናወኑ ያሉት። በሰላማዊ ሰው ላይ የደረሰው ጉዳት ምን ያክል ነው? እርሶ የመብት ተሟጋችም ስለሆኑ ይሄንን ይከታተላሉ ብዬ ስለማስብ ነው የምጠይቀው። ብዙ ጉዳቶች ነው የደረሱት። ለምሳሌ ያለው ላይ እነሱ ለፕሮፓጋንዳ የተጠቀሙበት አንድ ቪዲዮ ሽማግሌዎችን የሚያናግሩበት ነበር። ሽማግሌዎችን ዳይሬክትሊ ለአፋር ህዝብም ለኢትዮጵያ ህዝብም መልእክት ያስተላለፉበት ሁኔታ አይቻለሁ። ያ ምንድነው? እኛ ቀብር ላይ ያለን መታችሁ አንድ ሰው ገደላችሁብን፣ ከዛ ደግሞ ጨምራችሁ ተዘርፈናል ብለው በተለያየ አይነት መልኩ ሴቶች ሲናገሩ አይቻለሁ። ያለኝ ኢንፎርሜሽንም ኢቭን ሴቶችን አስገድዶ የመድፈር እናንተ የብልጽግናና የአብይ ደጋፊዎች ናችሁ በሚል የገደሏቸው ወጣቶች እንዳሉ፣ ሽማግሌዎች ጭምር የሞቱ እንዳሉ ነው በአካባቢው ያለኝ መረጃ የሚያሳየው። የአፋር ክልል ፕሬዚደንት አቶ አወል አርባ መግለጫ ሰጥተዋል ዛሬ በአፋርኛ ነው። ምንድን ነው አጠቃላይ ይዘቱ? አጠቃላይ ይዘቱ እንግዲህ የአፋር ህዝብ ሉዓላዊነትህ ተደፍሯል። ምክንያቱም እሳቸው እንዳሉት በያሎና አካባቢው ላይ ራሳቸው መስተዳደር መሾም ጀምረዋል። የራሳቸውን ባንዲራ መስቀል ጀምረዋል። ይሄንን የአፋርን ሉዓላዊነት የተጋፋ እንዲሁም ደግሞ የወያኔ ስርዓት ለ28 ዓመት ሙሉ ከፍተኛ የሆነ በደል ሲፈጽምብህ የነበረ መሆኑን ታውቃለህ። ስለዚህ በጋራ ሆነን ቆመን ዛሬ ኢትዮጵያን እንዲሁም አፋርን የወረረን ኃይል በጋራ መመከት አለብን የሚል መልእክት እንዳስተላለፉ ነው የተከታተልኩት። በኦሮሚያ ክልል ሆሮ ጉድሮ ወለጋ ዞን ጃርቴና አምሮ ወረዳዎች በተለያዩ ጊዜያት ጥቃቶች መፈጸማቸውን የኢትዮጵያ ሰብአዊ መብቶች ጉባኤ ትናንት በማህበራዊ ትስስር ገጹ ይፋ አድርጓል። በዞኑ ጃርቴ ወረዳ ከ6 በላይ ቀበሌዎች ውስጥ ብሔርን መሰረት ያደረገ ጥቃት በታጣቂዎች መድረሱን አመልክቷል። ሌላው በዞኑ ስር በሚገኙ አምሮ ወረዳም ከሐምሌ 2013 ዓ.ም ጀምሮ ጥቃቶች በሰላማዊ ሰዎች ላይ መድረሱን አክለዋል። ባለፈው ሳምንት ማክሰኞ የሆሮ ጉድሮ ወለጋ ዞን ዋና አስተዳዳሪ አቶ በቀለ ደቻሳ በአምሮ ወረዳና ጀርደጋ ጃርቴ በተባሉ አካባቢዎች የጸጥታ ችግሮች እንደነበሩ አስታውቀዋል። በዞኑ ስር በሚገኙ 4 ወረዳዎች ውስጥ በነዋሪዎች ላይ ጥቃት ሲያደርሱ ነበሩ በተባሉ ከ80 በላይ ግለሰቦች ላይ እርምጃ መወሰዱንም በወቅቱ አብራርተዋል። በዞናችን ተጨባጭ ሁኔታ 3 ወረዳ ውስጥ የአማራ ብሔሮች በብዛት ነው ያሉ፣ አምሮ፣ አቤ ዶንጎሮና ጀርደጋ ጃርቴ። ግን አማራና ኦሮሞ ፍጹም ተለያይቶ መኖርም አይችሉም። ይሄ የኦነግ ሸኔ ህልም ነው እንጂ ህዝቡ ይሄን የለው፣ ተከባብሮ ተቃቅፎ ነው አብሮ የሚኖረው። ከዚህ ተነስቶ አሁን በሰሞኑ አምሮ ሚሊሻዎች በብዛት አደራጅተናል፣ ህዝብ እንዲጠብቅ፣ ህዝቡም ራሱን እየጠበቁ ነው። ለዚህ እዛ አምሮ ግጭት ተፈጥሮ ነበር። ሚሊሻዎች ላይ ሄዳ ቶክስ ከፍታ መልሻዎች ደግሞ ከራሳቸው ከልክለው ነው ያለው። በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን እና ድባጢ ወረዳዎችም ከፍተኛ የጸጥታ ችግር መኖራቸውን የሰብአዊ መብቶች ጉባኤ በመግለጫው ጠቁመዋል። በህገ ወጥ ታጣቂዎች በሚደርሱ ጥቃቶች ምክንያት ነዋሪዎች በደህንነት ስጋት ውስጥ እንደሚገኙ መረጃዎች እንደደረሱ ታክለዋል። በመግለጫው በተጠቀሱት መተከል ዞን ቡለን ወረዳ በትናንትናው ዕለት የታጠቁ ኃይሎች ጥቃት መፈጸማቸውን የከተማው ነዋሪዎች በስልክ ተናግረዋል። ጸጥታ ኃይሎች ጋር በተፈጠረው አለመግባባትም 5 ሰዎች መቁሰላቸውም ተገልጿል። ሮንድ የሚጠብቅ ሚሊሻ ዘሎ ሄዱ። ሰፈር ላይ ትንሽ 1 ኪሎ ሜትር 2 ኪሎ ሜትር በማይሞላ ማለት ከተማ ላይ አሁን ሆስፒታል ሪፈርም ቢባሉም መኪናም የለም፣ ገባ የለም። እነሱ ሄደው ቁጭ ብሏል። ሰዎቹ ያው ዝም ብሎ ጠይቷል። ምን ያህል ሰው ነው የተጎዳው በዚህ ጥቃት?
ያኛው ከመጣው በሽርቶች ከመጣው ጫራት ናቸው። በጣም ነው እንግዲህ ያለው የነበረውን ነገር ሲያውቅ ነበር። አንደኛ በቃ ሁሌ ሞት እያስተናገደን ነው። በቃ የግብልነት ይከበርልን፣ አንደኛ ታጥቆ ከተማው ሲተዘከተ ነው፣ አንደኛ ደግሞ ሲያስተም እየተባለ ነው። የግብልነት ይከበርልን ያሉ ድምጽ ሲያሰሙ ነበር። ከዛ በዚህ መሃል ላይ ነው እንግዲህ ክስተት ሲከሰት ደግሞ ሰላም እንደ ሰማይ ሰማይ አይነት ነገር ነው የተካሄደው። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አብዱላዚ መሐመድ በቡለንና ድባት ወረዳዎች ያለው የጸጥታ ችግርና የደህንነት ስጋትን ለመፍታት ከኮማንድ ፖስቱ ጋር እየሰሩ እንደሚገኙ ተናግረዋል። የክልሉ የቀድሞ ልዩ ኃይል አዛዥ የነበሩት ኮማንደር ፈረደ ቦጂ እና ሌሎች ሶስት ሰዎች ከትናንት ወዲያ በአሶሳ ዞን ኦዳ ብልዲግሉ በተባለ ወረዳ ውስጥ በስራ እየተንቀሳቀሱ ባሉበት ወቅት በታጣቂዎች ሕይወታቸው ማለፉንም ኮሚሽነር አብዱላ አዚም ጠቁመዋል። ወንጀለኞችን ለመያዝ ክትትል እየተደረገ እንደሚገኝም አስረድተዋል። ኮማንደር ቦጂ ፈረደ ግብር ነው የወረደ ከስራ እና ከመንግስት ጎን ቁሞ መንግስትን ያግዛል እና ሽፍቶች ቀደሙ ጠቅላላ ሶስቱ ነው ከሱ ጋር ሁለት ሰው ደግሞ ህይወት አመለጠ፣ አንዱ አመለጠ፣ አንዱ ሰው ደግሞ አሁን መታቱና ለመታቱ እርግጠኛ ደን ያፈላለግን ነው፣ ግን ሶስቱ ወድቆ ነው ያገኘ ነው። የድባቲ የቡለን የሌሎች አካባቢ ጥቂት ግለሰቦች እኮ የሚያቀናቀኑት ስለሆነ አሁን እርምጃ እንወስዳለን። በዚሁ ስጋቱ ቀነሰ ካልቀነሰ አሁን ሌላ ስልት እንቀይሳለን። የኢትዮጵያ ሰብአዊ መብቶች ጉባኤ በጸጥታ ችግር ምክንያት ሰዎች በህይወት የመኖር የመንቀሳቀስና ንብረት ማፍራት ዋስትና አጥተዋል በተባሉ ስፍራዎች አስተማማኝ የጸጥታ ሁኔታ እንዲኖርና የድርጊቱ ፈጻሚዎች ተጠያቂ እንዲደረጉ ሀሳብ አቅርበዋል። በየአካባቢው ያሉ የህብረተሰብ ክፍሎችም ችግሮችን በውይይት የሚፈቱበት ሁኔታ እንዲፈጠርና ሰብአዊ መብቶች እንዲከበሩ የበኩላቸውን አስተዋጽኦ እንዲያበረክቱ አሳስበዋል።